Look, የዚች ልጅ እናት ማን ነች? አለች ቤተሰብ? ምንሽ ነች? ልጄ ነች። ያንቺ ልጅ ነች? ያንቺ ልጅ ነች? ስንተኛ ክፍል ነች? ሰባተኛ ክፍል። ሰባተኛ ክፍል። ምንድን ነው እንደዚህ አይነት ልጅ ነው ያለሽ ወይስ ቅድም ይዘሻ ስትመጪ እንደዚህ ነበረች? አይ አሞት አላውንም። እስቲ ያት ምናልባት እስቲ ጥሪያት እስቲ ብሌን ጥሪያት እስቲ ተሰማሽ? እንዴ ብሌን ስትያት ነው የምትለው እንዴ? እንደዚህ ነበር የምትለው? አይደለም እግዚአብሔር ስም። እንዴ ምን ሆና ነው እንደዚህ ሆነች? እስቲ ጥሪያት እንደገና ብሌን። ሰውነቱ ላይ እንደዚህ ይሆናል እንዴ? አይሆንም። ኦኬ አንተ ጋኔን ምን አረካት? ህይወት እንዳይገባ። ኦኬ አንድ ሌላስ? እንድታብድ። ኦኬ ሌላስ? እንድትጨነቅ። የያዛችኋት የት ነው? የት ሰፈር ነው? የት ቦታ? ጀርባ ጀርባ ነው ያላችኋት? ጀርባ ነው ሰፈራችሁ? ሰፈራችሁ ጀርባ ነው። እናንተ ከዛሬ ጀምሮ በናዝሬቱ ጌታ በኢየሱስ ስም እቺም ብላቴና ገና ሮጣ ያልጨረሰች ልታሳብዳት አትችልም። የናዝሬቱ ኢየሱስ ድሬዳዋ ገብቷል። አሜን። ልቀቃትና አው ፍሪ ማሚ ያለቀሰች ይዋት የምታምር ልጅ ዋው! ኢየሱስ ይባረክ። ማናት እቺ? ያንቺ እናት ማን ነው ስሟ? ትግስት ነች። እስቲ ቲጂ በለያት። ተነሽ ቁሚ። እስቲ ተነሽ። ቆይ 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 ቆይ። ሚሚዬ ማን ነው ስምሽ? ብሌን። ኦኬ ቲጂዬ። ማሚ ትጂ ቀና በይ። ጥሪያት እስቲ ልጅሽን ብሌን። ኦኬ እንደዚህ ነው የሚባለው። አሜን። ብሌንዬ ስንተኛ ክፍል ነሽ? ሰባተኛ። አንድ ሁለት ሶስት አራት አምስት ስድስት ሰባት። ገና ልጅ ነች። አሁን 14 የሞላች። አሁን ገና ነይ ብሌንን እቀፊያት። ማሚም አልቻለችም። ትቀፋት። ኢየሱስ ገብቷል። ድሬዳዋ ከተማይቱ ላይ ገብቷል። ልጁ ኢየሱስ ክርስቶስ የተባረከ ይሁን። የብዙዎችን እንባ ሊያብስ ገብቷል። እቺ ሴት እኔ ባልጸልላት እቺ እህት ብላቴና ታብዳለች። ገና በዚህ እድሜዋ ቀድማ አይታችኋል። ስትጠራት እንደዚህ አለችው። ሲጀምር እንደዚህ ነው። ኢየሱስ አለ አለ። ግድ የላችሁም አለ። አንድ ሰው አለ ይበል። ጌታ አለ። የምታመልኩት ማንን ነው? የሚሰራውን ኢየሱስ። የሚሰራውን ኢየሱስ። የማይሰራ ጌታ የለንም። ሁሉ ነገር በተግባር ነው። ኢየሱስ ይባረክ። ብሌንዬ አንቺ ትቀበያለሽ። አሜን። ኢየሱስን ትወጂዋለሽ? አዎ። ጌታን ትቀበያለሽ ዛሬ? አዎ። ጌታን እቀበላለሁ አለች። ኢየሱስ የተባረከ ይሁን። ብራም በራ ቲጂ ምንድን ነው ሃይማኖት ሲያንቺ? እኔ ኦርቶዶክስ ነበርኩ። እሺ። ባለፈው ኮንፈረንስ ግዜ ጌታን ተቀብዬ እየተማርኩ ነው። ባለፈው ኮንፈረንስ ላይ? አዎ። ከዛ ደግሞ ብሌን ደግሞ መጣችው። ይዣት መጣው ልጅ። የኔ መንፈሳዊ ልጆች ናቸው ማለት ነው። አዎ። ብሌን ቲጂ። አሜን። እናትየው ከነ ልጇ አሜን መንፈሳዊ ልጅ ነች። አሜን። ብሌን የተነሺ። እግዚአብሔር ይባረክ። ሚገርም ነገር ሰጥቶሻል። ከአራት ዓመቷ ጀምሮ በጣም ነው አይኗ የምትታመመው። አይኗን አይኗና እና መነጽር ትለብሳለች። አሁን ተሰብሮባት ነው እና ሶላር መነጽር የሚሆን ትለብሳለች። አይኗን በጣም ነው የሚያማት። ምን ሲሆን ነው ግን የሚያማት? ፀሐይ ላይ በቃ ኖር እንዲ ይበላታል። አሁንም ታካዋለች፣ ይበላታል። አይኗን ወደ ፍርስ ነው መንፈሱ ነው። ያልወሰድኩበት የለም። በቃ በቃ ሄደ እኮ ከ14 ዓመት ተባረረ። አሜን አሜን አሜን። እንደገና ምሽንትም ታስቸግረኛለች። ቤድዌት ታደርጋለች። አዎ በ14 ዓመቷ ትሸናለች። አዎ ታስቸግረኛለች። እሱ አይደለችም። እሺ እሱማ መንፈስ ነው። ይሄ የአይነ ጥላ መንፈስ ያለባቸው ልጆች መንፈሱ ካልወጣ ትልቅም ሆነው
በድዌት ያረጋሉ ማለት በህልማቸው ሽንት ቤት ይሄዱ ይመስላቸዋል። አዎ እነሱ ሽንት ይሸናሉ። ከዛሬ ጀምሮ አሜን። ለአንድ ቀን አሜን። ይሄ ቤትሽ ላይ ሆኖ አሜን። ተባረዋላ አሜን። ተነሽ ብለን ልቀባ በኢየሱስ ክርስቶስ ስም። ይሄ መንፈስ ደግሞ አይመጣም። አይኗን ፈውሳለሁ። ቅባት በላዩ ላይ ጣራለሁ። ታንክ ዩ ኢየሱስ። ስምህ ይባረክ ኢየሱስ። ስምህ ይባረክ አሜን። እቺን የተፈታችዋል ልጅሽን ቆንጆዋል ልጅሽን ይዘሽ አሜን። እቺ ተፈታችዋል። ኢየሱስ ሰምቷል። አሜን። እፍታ እሺ። አያቲ በጣም አያቲ ነሳ አደረግሽን። አያቲ በጣም ነው የሚያማል እና በጣም በቃ ጭንቀት ሁሌ ሰውነቷ እንዳለ ያማታል። ወገቧ ብዙ ነገር ያማታል እና ትፈውስልኝ ነይ። አሜን። ብለኔ ይሄ የእግዚአብሔር ሰዓት ያለበት ነው። ሂጂ አያትሽ ጋር ሄደሽ ፈውሻት አንቺ ራሷ እልልታ ለጌታ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።